ዛሬ የምናወራው ስለ ፌስቡክ ነው። ፌስቡክ የ11 ዓመት ዕድሜ ያለው ሲሆን የዓለማችን 1/3ኛው ክፍል የፌስቡክ ተጠቃሚ ነው። ፌስቡክ በዓለም አቀፍ ደረጃ ተቀባይነት ያገኘው የተለየ ምስጢር ስላለው ሳይሆን በመሪዎቹ ጥንካሬና ብስለት ነው። 10 አስገራሚ እውነቶች ስለ ፌስቡክ። አንደኛ፣ ፌስቡክ ብሉ ከለር ወይም ሰማያዊና ነጭ ከለር ብቻ ነው የሚጠቀመው። ሰማያዊና ነጭ የሚጠቀምበት ምክንያቱ ደግሞ ማርክ ዙከርበርግ ወይም የፌስቡክ መስራች የከለር ብላይንድነስ ተጠቂ ስለሆኑ ነው። ማርክ ዙከርበርግ የሪድ እና ግሪን ከለር ብላይንድነስ ተጠቂ ናቸው። ፌስቡክ ሰማያዊና ነጭ ከለር ብቻ የሚጠቀመው በዚሁ ምክንያት ነው። ሁለተኛ፣ ያሆ ፌስቡክን በ$1 ቢሊዮን ሊገዛው ሞክሮ ነበር። በ2006 ያሆ ለፌስቡክ $1.1 ቢሊዮን ፌስቡክን እንዲሸጥለት ጠይቆ ነበር። የፌስቡክ ቦርድ አባላትም እንዲሸጥ በማርክ ዙከርበርግ ላይ ጫና አድርገው ነበር። ነገር ግን ማርክ ዙከርበርግ ባለመስማማቱ ብቻ ሁኔታው ቀርቷል ወይም ተቋርጧል። በአሁኑ ሰዓት ኤፍቢ ወይም ፌስቡክ ለገበያ ቢቀርብ ከ$430 ቢሊዮን በላይ እንደሚሸጥ ያመለክታል። ሶስተኛ፣ የሁሉም ኤፍቢ ተጠቃሚዎች ተደምሮ በቀን 80,000 ዓመት ኤፍቢ ውስጥ ያሳልፋሉ። ይሄ ማለት ምን ማለት ነው ብላችሁ ግራ ልትጋቡ ትችላላችሁ። አንድ የኤፍቢ ተጠቃሚ በአቬሬጅ በቀን 35 ደቂቃ ኤፍቢ ላይ ያሳልፋል። በአጠቃላይ 2 ቢሊዮን የኤፍቢ ተጠቃሚዎች አሉ። ከነዚህም ውስጥ 1.2 ቢሊዮኑ ተጠቃሚ በየቀኑ አክቲቭ ወይም ኦንላይን እንደሚሆን ይገመታል። በዚህ መሰረት ሂሳቡን ስናሰላው የመጀመሪያውን ያልኩትን ታገኙታላችሁ ማለት ነው። አራተኛ፣ የፌስቡክ የመጀመሪያ ስሙ ፌስቡክ ነበር። በጊዜ ሂደት ወይም ለገበያ ከቀረበ በኋላ ፌስቡክ የሚለውን ስም ያገኘው ከዛ በኋላ ነው። አምስተኛ፣ በፌስቡክ ሰርች ተደርገው ወይም ተፈልገው እንዳይገኙ ማድረግ ይችላል። ምናልባት ሰዎች ኤፍቢ ላይ ፈልገው እንዳያገኙ እንፈልግ ይሆናል። ለዚህ መፍትሄው ደግሞ ራሳችን ከኤፍቢ ሰርች ማጽዳት ነው። እንዴት አድርገን? መጀመሪያ ወደ ሰርች ፕራይቬሲ ሴቲንግ እንሄዳለን። ከዛ ሰርች ፕራይቬሲ ሴቲንግ ላይ ሰርች ቪዚቢሊቲ የሚል እናገኛለን። ከዛ እሱ ላይ ኦንሊ ፍሬንድስ የሚለውን ምርጫ እንመርጣለን። ከዛ ማንም ሰው ሰርች ሲያደርገን አያገኘንም ማለት ነው። ስድስተኛ፣ ፎቶ ብቻውን ፖስት ማድረግ ከ39% በላይ ጠቀሜታ አለው ወይም ፖስታችን ለብዙ ሰዎች እንዲደርስ ያደርግልናል። ፎቶ ብቻውን ፖስት ማድረግ ከሌሎች ነገሮች ለምሳሌ ከሊንክ፣ ከቪዲዮ ወይም ቴክስት ፖስት ከማድረግ የተሻለ የኛን ፖስት ያደረግነውን ነገር ሰዎች እንዲደርሳቸው ማድረግ እንችላለን ማለት ነው። ሰባተኛ፣ ከሌላው ቀን በተለየ ሐሙስና አርብ ፖስት ማድረግ ሰዎች የተሻለ የኛን ፖስት እንዲያዩት ይረዳናል። አብዛኛው ሰው ወይም ፔጅ ያላቸው ሰዎች ፖስት የሚያደርጉት ከሰኞ እስከ ረቡዕ ነው። ስለዚህ በዛን ሰዓት ትራፊክ ስለሚኖር ወይም መጨናነቅ ስለሚኖር የኛን ፖስት ከሰዎች ጋር ላይደርስ ይችላል ወይም ላይታይ ይችላል። ስለዚህ ሐሙስና አርብ ፖስት ማድረግ ከነዚህ ከሌሎቹ ቀናት የተሻለ የኛ ፖስት ሌሎች ሰዎች ላይ እንዲደርስ ማድረግ እንችላለን ማለት ነው። ስምንተኛ፣ ጥያቄ አዘል ፖስት 100% ብዙ ኮሜንት እንድናገኝ ይረዳናል። ምክንያቱም ሰዎች ጥያቄ አይተው ዝም ብለው ስለማያልፉ። ዘጠነኛ፣ ክርስቲያኖ ሮናልዶ የምን ጊዜም ብዙ ላይክ ያለው ፔጅ ባለቤት ነው። እስከ ቅርብ ጊዜ ድረስ ሻኪራ ብዙ ላይክ ያለውን ፔጅ በባለቤትነት ተቆጣጥረው ነበር። በቅርብ ጊዜ ግን ክርስቲያኖ ሮናልዶ ከ120 ሚሊዮን በላይ ተከታይ በማፍራት በፌስቡክ ከፍተኛው ፔጅ ላይክ ያለው ግለሰብ ነው ማለት ነው። 10ኛና የመጨረሻው ከ170 ሚሊዮን በላይ ፌክ ወይም
እውነተኛ ያልሆኑ የፌስቡክ አካውንቶች ወይም ተጠቃሚዎች ይገኛሉ። ከ170 ሚሊዮን በላይ ፌክ አካውንት ወይም እውነተኛ ያልሆኑ ተጠቃሚዎች ፌስቡክ ላይ እውነተኛ ተጠቃሚ መስለው እናገኛቸዋለን። እንዴት ፌክ አካውንት መሆኑን እንለያለን የሚለውን በሌላ ቪዲዮ እንመለስበታለን። ቪዲዮ ከተመቻችሁ ላይክ አድርጉት።